ደረጃነትን በመስማቴ በጣም ደስ ብሎኛል። እንደ አይነት ሞራል አረፋ የከተቱ ሞራል ይባላል። ጀማሪ ፓስተሮች አረፋ የከተቱ በየቴሌቪዥኑ የሚገነፍሩት አረፋ ያልከተቱት ናቸው። ዶክተር ወዳጀነ አረፋ ከተው ከመገንፈር ወደ ምን ተክተክ አድገዋል ማለት ስለ ሽሮ ተቀላጫለ። ስለ ሽሮ መጀመሪያ አካባቢ ምን ይሆናል? አስር ጊዜ ይገነፈል። ስለዚህ አጠገብ ቁጭ ምን ማድረግ ያስፈልጋል? ከፈት ከፈት ማድረግ አየር እንዳይገነፍል። አረፋ ከጨረሰ በኋላ ግን ተከኑ ይንተከተካል። ጣይምን ያመጣው ያለ ጀማሪ ፓስተሮች አረፋ ያልከተተዋል በየቦታው። ዶክተር ወዳጀነ አረፋ ከተው እየተንተከተኩ ስለሆነ ጤና ናቸው ብንበላቸው እና ማመስገን ያለብኝ ግን መደበቅ አልወድም። ብዙ ሰዎች ባለፈውም ሌላ ሰው ሳመሰግን የተበሳጩ ሰዎች አሉ። መልሼ ዛሬ ባገኘው አመሰግነዋል። ያመሰገንኩት በሚመሰገንበት ጎን ነው። እዚህ ስናገር አመስግናችን የቤት ሚስቴ ባታመሰግን መብቷ ነው። እናንተ የማታውቁት እሷ የምታውቁት ጉድለት ስላለብኝ፣ ስለዚህ ስናመሰግንኛ እገሌ መልአክ ነው አላለ፣ እገሌ ሰይጣን ነው ብለን አናውቅ። ሰው ነው፣ ያፈርሳል፣ ይገነባል፣ ይንዳል፣ ይክባል፣ ያነዳል፣ ያበርዳል። ስለዚህ ዶክተር ወዳጀነ እግዜር ይስጥልኝ፣ በእኛ አውደ ምሕረት ቃለ ሕይወት ያሰማልኝ ይባላል። የዛሬ እዚሁ አዳራሽ ሶስት ቀን መጣሁኝ። አንድ ቀን ጸረ ሙስና ኮሚሽን ሙስና እንዴት እንደማይበላ ለማሳየት እዚህ ስብሰባ ነበር እና ሙስና እንዳትበሉ ለማለት ተሰብስቦ ነበር፣ ተጠርቼ ነበር። አንደኛው ደግሞ የአካል ጉዳተኞች ፕሮግራም ነበር እና እዛ ላይ አንድ ነገር ተናገርኩኝም። እዚህ በከተማ ባለሀብቶች መሬት አጥረው የማይሰሩበትን መሬት ተቀብለው በፊት አጥረው አይሰሩበትም። ስለዚህ አሁን የከተማው ከንቲባ ለስራ የተነሳሱ ናቸው መሰለኝ፣ ያንን እንትን አስገቡ፣ ወደ ባንክ አስገቡ ብለው ወደ መሬት ባንክ እንዲገባ ብለው ነበር። እኔ ደግሞ ምናሰብ ቁጭ ይህን ስሰማ እንደው እዚህ ውስጥ ስንት አይን ባንክ መግባት ያለባቸው አይኖች አሉ፣ እግር ባንክ መግባት ያለባቸው እግሮች አሉ፣ እጅ ባንክ መግባት ያለባቸው እጆች አሉ፣ የባከኑ አካሎች አሉ፣ ከእግዚአብሔር ተረክበን የማንሰራባቸው እንዲዋ ግንባር ላይ እየተቀዋለለ ምንም የማይሰራ አይን ለምን ወደ ባለ ንብረቷ የሚመለስ እና ቅድም ዶክተር ወዳጀነ የጠቀሷት ሴት በ300 ብር የዛሬ 2000 ዓመት ነው ልባሉ፣ 300 ብር የሚያወጣ ሽቶ የዛን መጠን ዛሬ ያ ብር ቢገኝ የፈረንሳይ ሽቶ መግዛት አለ፣ የፈረንሳይ ሽቶ ፋብሪካ ያቋቁማል። በጣም ውድ ብር ነው። ሊቅ አንድ ሊቅ ይህን ሲተረጉም ምን አለ? ይቺ ሴትዮ 300 ብር የሚያወጣ ሽቶ ይዛ መታ ሸክሟን አራገፈች። እዛው ደግሞ ቁጭ ብሎ 3 ዓመት ከ3 ወር የገንዘብ ከረጢት ሲሸከም የነበረ አታወራት ዝም በል የገንዘብ ከረጢት ሲሸከም የነበረ ይሁዳ ደግሞ በ30 ብር እሷ 300 ብር የሸጠችውን ኃጢአት ገዛው። 30 ብር ሲቀር እሷ ያራገፈችውን ሸክም እሱ ተሸክሞት ወደ ሲኦል ወረደ። ይቺ ሴት ዛሬ በቤተ ክርስቲያን ነሐሴ 2 ቀን መታሰቢያ ናት፣ ጽላት ተቀርጾላታል። ዛሬ ገነት ነው ያለችው። እና እንዲህ አይነት ቅድም እንዳሏቸው ዶክተር ወዳጀነ በጣም ደጋግ ሰዎች አሉ። እዚህ በቤተ ክርስቲያን ውስጥ የሚቅዳሴ ላይ የሚነበብ አንድ ነገር አለ። እኔ ነው ሃይማኖት ስለሆነ ነው የሚጠቅሰው፣ እንደው ሀሳቡ ደስ ስለም ላይ ነው እየሰበኩ አለብኝ። አስካይለቱ ግን መስበኪያ መቢያና ምኝታ ነው። እና እዛ ላይ ምን ይላል? ወደ አማርኛ ለተርጉሞና ስጦታ ያመጡትን ሰዎች ስጦታቸውን ተቀበል፣ ተወከፍ፣ ስጦታቸውን ተቀበል። መጋረጃ ያምጡ፣ ጣን ያምጡ፣ ጧፍ ያምጡ፣ ለቤተክርስቲያን የሚያስፈልገውን ነገር ያመጡን ሰዎች ተቀበል። ቀጥሎ ግን ሚና ወለሂ ይፈቅዱ የሀቡ ዋልቦሙ ዘይውቡ ሊያመጡ ወደው የሚያመጡት ያጡትን ሰዎች ደግሞ ተወከፍ ፍትወትዎሙ ምኞታቸው ስጦታ አድርገህ ተቀበል ይላል ዘቅዳሴው። አሁን ሰዎች መስጠት እየፈለጉ አቅም ያጠራቸው ሰዎች አሉ። እንደገና ደግሞ መስጠት እየቻሉ የመስጠት አቅም ያጡ ሰዎች አሉ። እኔ ከዚህ በፊት ተናግሬዋለሁ። ገንዘብና ግንዛቤ አንድ ቦታ ይገኝ የሚገርመው ነገር በጣም ያሳዝ ሁልጊዜ ከሚያበሳጨ ነገር አንዱ ገንዘብና ግንዛቤ አንድ ቦታ
ቦታ ይገኝ ግንዛቤ ያላቸው ገንዘብ የላቸው እኔ አሁን እንደው እግዚአብሔር ለሁለት ቀን ስልጣን ቢሰጠኝና የሆነ ነገር አደላድል ቢለኝ የሆነ ሰው ይሐፍ ለወይዘሮ ዘቢደ ከወይዘሮ ዘቢደ ከሲስተር ዘቢደ ከወይዘሮ አመጣውለታ ከሲስተር ዘቢደ ልብ ቆጠራ አድርጌ ደግሞ ለዛ ሰውዬ አከፋፍል ነበር ግን እግዚአብሔር ስራውን እናበላሽበታለን እንኳን በእንኳን አስተያየት ያልጠየቀን በእውነት አስተያየት ጠይቆ ቢሆን ቅርስ እናበላሽ ነበር እና ልጅ ምን ብዬ አስባለሁ አዳም ሔዋንን ሲፈጥር እስቲ ቅርጿን ጠይቀኝ ምን አይነት ላድርግልህ ብሎ አስተያየት ጠይቆት ቢሆን ምን ሆነ ነበር ዝግሮ ፈጥዋ ምጥቶና ያስረከበው ምክንያት አስተያየት ቢሰጥ ነገር እንደሚያበላሽቀው እንዴ ሰዎች አስተያየት መስጠት ሳይሆን መኖር ነው ያለባቸው እና ሲስተር ዘቢደ በጣም እድለኛ ናቸው ዳይነት የምድር በረከቶች አሉ ምድሪቱ እንዳትቀሰፍ ምድሪቱ እንዳትሰጥ እንደ በረከት ወሃልክ ማስጠበቂያው የተፈጠሩ ሰዎች አሉ ቀድም እንደተጠቀሱት አይደል እንዴ በአለም ላይ 100 ሰዎች ተቆጥረው ከ100 ወደ 100 ብቻ የተባሉት መካከል ግሪን አልበርት አንስታይን በፊዚክስ ዓለምን ቀይረው ግን የማዘር ትሬዛን ያህል ዓለምን መቀየር አይችልም አልበርት አንስታይን አውሮፕላን አመረቱ ኒውክሌር አመረቱ በኒውክሌር ሰዎች መጨረስ ይቻላል የራት የተራቡት ማድረግ ግን አይቻልም ከዚህ በፊት ተናግሬዋለሁ አሜሪካ ሆኖ ኢትዮጵያ ቢወነጨ ሚሳኤል ተሰርቷል ካሁን ግን ተወርቆ ረሃብተኛ አፍ የሚገባ ዳቦ የለም ታዲያ ገርመኛ አይደለ ሰው ክፉ ስለሆነና እኔ ኢትዮጵያውያን እኛው ደግነት በጎነት ኢትዮጵያዊነት የሚባል ጥሩ ነገር አለ እኔ ኢትዮጵያዊነት ውበት ነው ኢትዮጵያዊነት ጸጋ ነው የሚባል ነገር አለ ላፊ ጣፍጣል እውነት ግን መሬት ሲሆን እውነት ነው ወይ በእውነት እጅግ ጨካኝ አረመኔዎች አቅም ያገኙ ያገኙ ሰይጣንን ወክለው አምባሳደር መሆን የሚችል ሰይጣን ያመትረፍ ይውጣ ቢባል አራኔ ተክቼ ሰራለ የሚሉ ሰዎች የሉም ወይ በእንደዛ በየሰፈው በየመንደሩ በየሄ በእውነት ኢትዮጵያውያን የቋንቋ ልዩነት የሃይማኖት ልዩነት የምን ልዩነት አለ ውበት ነው ብለን እንደጋልመን ለፍልፈናል ግን ሌላ ደግሞ የሚያገናኝ ክፋል ምቀኝነት ደግሞ የኛ ምቀኝነት ከመሃይምነት የመነጨ ስለሆነ ለምን መሳበላል ለምን አትበላል አሁን የፈረንጆች ምቀኝነት ዕውቀት ላይና ጥጋብ ላይ የተመሰረተ ስለሆነ ትልቅ ክፋት በይበለት ካለች ግራጁን አይመጡ እነሱ አበሻ ግን እንትና አትበላ ነገ ቁስ መድገም የለበት ይሄ እና እንደዛ አይነት ክፋት በነገሰበት ማህበረሰብ ውስጥ እንደነ ሲስተር ዘቢደር አይነት ጥላቻ በሚሰበክበት ውስጥ በሃይማኖቶች መካከል ጥላቻ ይፈጠር አሁን ሰሞኑን እንሰማለን በየ አንዳንድ ወለ ኩላ ጥንስ ወስተን ፌስቡክ ላይ ሰዎች አጥቆልኝ ነጃሺ ተጠቋል አልተጠመቀም ይሄ ፕሮፓጋንዳ ተጠቋል ክርስቲያን ተጠቋል አለ ሙስሊሞች አልተጠመቀም ይላሉ እኔ ምንም ያሰብኩ በቀደምት አይማን ያወጣ ቅድሜና ደረጃው አገሩ የፈረሰች ነጃሺ እንረባለን እኔ ይጠመቀ ይጠመቅ ምን አገባኝ አገሩ ራሱ አለች ወይ ሰው አንገቱ ቆረጥ እየተዘጋጀ ማበጠሪያ እንደመግዛት ቆይተው እነቱ ለምን እግሩ እየተቆረጠ ጫማ ስንት እንደገባ መጠየቅ ብድን ይባላል እና እንግዲህ ስምህስ ገብቼ ነው በጣም ይቅርታ እና ወይዘሮ ሲስተር ዘቢደ በጣም ይበርቱልን ይጠንክሩልን በጣም ደስ ይሆናል ወንድሞች እህቶች ወጣቶች እንዋደድ እንግባባ እንደማመን እንዳ እንደግፍ ታላቁ ሊቅ ዮሐንስ አፈወርቅ ሰው እግዚአብሔር ነው የሚመስለው በምኑ ነው ብሎ ይጠይቅና በእውነቴ በውስጠ በውጫዊ በአካሉ ነው ወይ በእጁ ባይኑ በጆሮ ባፍንጫው ነው ወይ እውነት እግዚአብሔር እንደዛ አጭር እጅ አጭር አፍንጫ ጠባብ አጭር ቁመት አለው ወይ የለም እግዚአብሔር ምንም የሚመስለው በርህራሄው ነው በደግነቱ ነው በበጎነቱ ነው የወደቁት እግዚአብሔር ርህራሄ ቸርነት የባህሪው ነው የደግነት የባህሪው ነው ከማንም የተማረው አንም ያገኘው አይደለም ወይም ደግሞ ለፕሮፓጋንዳ የሚሰራው አይደለም እግዚአብሔር በባህሪው ደግ ነው ሰዎች ይሄንን እግዚአብሔር የባህሪ ያደረገውን የጸጋ አድርገው ሲወስዱ እንደ ቅዱስ እግዚአብሔር ቅዱሳን ይባላሉ እንደ ርሁ እግዚአብሔር ርሁዋን ይባላሉ እግዚአብሔር ወደ ማለክ ደረጃ ያድጋል ገዴ መብላት አለበት የራሳ ጊዜ
ጊዜያቸውን ገንዘባቸውን አካላቸውን የሰው በሃይማኖቱ ቅዱስ የሚባለው ሶስት ነገር ሲሰጥ ነው። መጀመሪያ ገንዘቡን፣ ቀጥሎ ጊዜውን፣ በመጨረሻ አንገቱ ሲሰጥ ያ ቅዱስ ይባላል። ቀለበቱን የሰጠ ደግ ይባላል። ጣቱን የሰጠ ደግሞ ቅዱስ ይባላል። ጫማ የመጸወተ ደግ ነው። ጤም ያለ ደግ ነው። እግሩ ሲሰጠ ፍጹም ደግ ነው። ይገባል። አንድ ሀብል መስጠት ምትካ ነው። ሀብል በሀብል ይተካል። አንገታቸውን የሰጡ ሰዎች አሉ። ቀለበት ቢሰጥ እኛ በየምነው ታውቃላችሁ። አሁን ፓስተሮቹም ሁሉ ተመሳሳይ ሆነና በዚህ በገንዘብ በማጭበርበሩ በመቀበሩ የምእመናኒክስ በማጠብ አይምሯቸውን በማቆሸሽ ኪሳቸውን በማጽዳት ተመሳሳይ ነን እና ፕሮፓጋንዳ እገሊት ቀለበቷን ሰጠች፣ የጋብቻ ቀለበቷን ሰጠች አይባል። በነገራችን ላይ የጋብቻ ቀለበት ለምሳሌ አይሰጥም። ያ ማየተም ነውር ወይም ደግሞ ሊፋቱ ያሰቡ ሊሆኑ ይችላል። ለሱ መጠናት አለብን በጤናው። ስለዚህ ሰዎች ጣታቸውን የሰጡ ሰዎች አሉ። ጫማ እግራቸውን የሰጡ ሰዎች አሉ። እኔ እንደው ከክፉዎቹ ከምንማር ከደጋጎቹ ብንማር። አሁን በቀደም አንድ ሲአርሲ የሚባል ደግነት ረራሄ በሚል አንድ የትምህርት ጤና ጥበቃ ሚኒስቴር ያዘጋጀው ፕሮግራም ላይ ሄጄ ነበር እና ስሰማ አንዲት ልጅ ከቤት ከእናቷ ጋር እማዬ እኔ ምግቧ አልበቃኝ እያለ ሁለት የምሳቃ ሰሪልኝ ብላ ከቤት እናቷ ሁለት የምሳቃ ታሳስራለች። በኋላ ለካ ልጅቱ አንዱን የምሳቃ መንገድ ላይ ልጅ የምታጠባ ረሃብተኛ ችግረኛ ጊዜ የጣላት ዘመድ ያገለላት ዓለም ቦታ ያልሰጣት የዘመኑን የኑሮ ውድድር መቋቋም ስላልቻለች ጥጊዛ ዓለምን እያሳለፈች አለች። አንዲት ድሃ ሴትዮ እሷ ጋር ሄዳ አንዱን የምሳቃ ለእሷ ብልታ ልጇን ስማላት ትሄዳለች። እንዲህ አይነት ህፃናት፣ እንዲህ አይነት ደጎች አሉ። እኔ በቀደም ደግሞ የዛሬ 6 ወር ከካሊፎርኒያ ወደ ኢንዲያና ወደሚባል ስቴት ሲሄድ አንድ 4 ሰዓት ካ ይፈጃል መንገዱና የተክለ ጻድቅ መኩሪያ የህይወት የታሪክ የሚል መጽሐፍ እሱን ላዳመጥ ሬከርድ አስደርጌ ይዣለሁ እና 4 ሰዓት ሙሉ ብቻዬን ሰማይ ላይ ሆኜ እያሰብኩ አላምድሚያን እያዳመጥኩ እሄዳለሁ ብዬ እጎኔ እንደዚህ የአውሮፕላኑ ድምፅ ሆስተስ መጥሪያውን ስነካካ አጠገብ ያለችው ሴት ካናይ ሄልፒዩ ልረዳ እችላለሁኝ ወይ ብላ ጠየቀች። እኔ የተክለ ጻድቅ መኩሪያ ትቼ ይሄን እየወጣሁ እየወረርኩ ወረርኩ። ልረዳ እችላለሁኝ ወይ? እኛ ግን ምንም ነገር እኮ አይጠየቅም። ማንም ሰው እስቲ የፖለቲካ ድርጅት አይታችሁ እንደሆነ ልንወክላችሁ ነው ብሎ ጠይቋችሁ ያውቃሉ? ወክለናችሁ ብሎ መግለጫ ይሰጡ። በጣም የሚገርመኝ አክቲቪስቶች በየቦታው አማራ፣ ኦሮሞ፣ ትግሬ የሚወክሉ አክቲቪስቶች ብንወክልህ እንመጥናለን ትፈቅድልናለ ብሎ ጠይቃ ያውቃሉ? ወክለናል። ከዛሬ ጀምሮ የግልባጭ ወረቀት የሚደርስ እና ገርሞኝ ልጅቱን እኔ እንዲህ ያለችኝ እንግሊዝኛ እንደምንም አሟጥጬ አልበላም አልጠጣም ብዬ ስንት ዓመትሽ ነው አልኳት። 17 አለች። የአገሬ የ17 ዓመት ወጣት አጠገቧ አንድ እሷን የማይመስል ሰው ቢቀመጥ፣ እርዳታ የሚፈልግ ሰው ቢቀመጥ ምንድን ነው የምትለው? መጀመሪያ አቅጣጫውን አይታ ነው የምታናገረው። መልኩን አይታ፣ አለባበሱን አይታ፣ እድሜውን ገምታ ለክታ ሂሳባዊ ጥያቄ ትጠይቀዋለች። ከጥያቄው መልስ የሚቀጥል ሌላ ነገር ይመጣል ተብሎ ማለት ነው። ይቺ አሜሪካዊት ናት። ከጎን የተቀመጠች መርዳት እንዳለባት ሰው በመሆኔ ብቻ ነው። እንዲህ አይነት ሰው በመሆኑ ብቻ ለመርዳት ማደግ ያስፈልግ። እግዚአብሔርን መምሰል ደረጃ መድረስ የሚባል ይሄ ነው። እግዚአብሔር ዝናብ ሲሰጥ የሰፈር የዝኛው ለእነንትን አይጣልላቸው ለእነንትን አይ እኛን አማክሮ የሚሆነው እውነቱን ለመናገር በእምነት ለማይመርሱ ሰዎች ዝናብ እንድጥ ፀሐይ እንዲወጣ እንፈቅዳለን። ደግነቱ ክፋታችን ስለሚያውቁ አይጠይቀንም። እንኳን ያልጠየቅን አይጠይቅብንም፣ አይጠይቀንም። እና ሲስተር ዘቢነ በጣም ደስ ብሎኛል። ይህን ቀርጻችሁ ደግሞ እንዳጭሩ አደራችሁ። እዚያ በጣም ስሜትን የተናገርኩት ለዩቲዩብ የሚሆን አይደለም። እየወሰዳቸው አትጫኑ በመድኃኒዓለም ባካቸው ወደ ያገባ እዚህ እንደተዋላቸው ስል እግዚአብሔር ይመስገን። ጅቡ ላይ ሰላም ዋሉ። አግዟቸው፣ እናግዛቸው። እንግዲህ የእነ ሲስተር ዘቢደር አላማ የሚመስለኝ እኔ በጣም እኔም ተናገር ዶክተር ወዳጀንም እና የት ነበር ሽም ሌሎች እንዲናገሩ ነበር። ይሄ ሁሉ ንግግር የእናንተ እጅና ኪስ ለመሸምደር
እጅና ኪሳችሁ ለማገናኝ ቸርቸሩ እና ተባካችሁ እንተጋገዝ እንረዳዳ እንደጋገዝ በሃይማኖት አንከፋፈል አንለያይ በሃይማኖት የሚከፋፍሉን ሰዎች እንንቀባቸው ነቅተንባቸዋል ብለን እናሳፈራቸው ሙስሊሞቹን መልእክቴ ነው ለክርስቲያኖቹ መልእክቴ ነው ከሶስቱ ብቻ ላላችሁ መልእክቴ ነው ነገ ሌላ ነገር ልታመጡ ስለምችሉ